አርዕስተ ዜና የፌደራል ሚዲያዎች የህዝብ ውግንናቸውን ተተው 4 ኪሎ ላለው ቡድን እየሰሩ እንደሆነ ምሁራን ገለጹ። በሀገሪቱ ያለው የሰባዊ መብት ጥሰቶችን አስመልክቶ የትግራይ ብሔራዊ ክልላዊ መንግስት ለዓለም ሀገራት የላከውን ደብዳቤ ተከትሎ የእንግሊዝ መንግስት መልስ መስጠቱ ተሰማ። በደቡብ ክልል የተፈጠረው አዲስ የክልል አደረጃጀት ህዝብን አይወክልም ተባለ። ተናስተለን ተመልካቾቻችን እንደምን አመሽታችኋል? ከትግራይ ቴሌቪዥን አማርኛ ቋንቋ ስርጭታችን አሁን ጀምሯል። እንድትከታተሉ ባክብሮት እጋብዛለሁ። ዋና ዜናዎችን በማስቀደም ጀምረናል። ኤልሳቤት ካሳ ነኝ። የፌደራል ሚዲያዎች የህዝብ ውግንናቸውን ተተው 4 ኪሎ ላለው ቡድን እየሰሩ እንደሆነ ምሁራን ገለጹ። የመረጃ ነጻነት ቀን በመቀለ ከተማ ተከብሯል። ታደሰ ልጅአለም ተከታትሎታል። የመረጃ ነጻነት ቀን በአለም ደረጃ ለአምስተኛ ጊዜ፣ በኢትዮጵያ ለሶስተኛ ጊዜ፣ በትግራይ ክልል ደረጃ ለሁለተኛ ጊዜ በመቀለ ከተማ መስከረም 21 2013 ዓ.ም ተመረጠ ተከብሯል። በክልሉም የመረጃ ነጻነት ለሁሉም ተደራሽ በሚል መሪ ቃል ተከብሯል። በመድረኩ የተገኙት የትግራይ ክልል ኮሙኒኬሽን ቢሮ ኃላፊ ወይዘሮ ሊያ ካሳ በትግራይ የሚገኙ የሚዲያ አውታሮች ታማኝ የመረጃ ምንጭ በመሆን ለሁሉም ብሔር ብሔረሰቦችና ህዝቦች በማዳረስ የበኩላቸው አስተዋጽኦ መወጣት እንዳለባቸው አሳስበዋል። ይህን ተከትሎም መገናኛ ብዙሃን ምክንያታዊና ታማኝ ማህበረሰብ በመፍጠር ላይ የራሳቸውን ድርሻ እንዲወጡ በትጋት መስራት እንዳለባቸውም ገልጸዋል። አሁን በስልጣን ላይ ያለው ቡድን የመናገር ነጻነት የማያምንና የማይቀበል ጸረ ህዝብና ጸረ ዲሞክራሲ መሆኑን ለዓለም ማህበረሰብ ግልጽ እንዳደረገም ወይዘሮ ሊያ አክለው ገልጸዋል። አሁን በስልጣን ላይ ያለው ቡድን የመናገር ነጻነት የማያምንና የማይቀበል ጸረ ህዝብና ጸረ ዲሞክራሲ መሆኑን ለዓለም ማህበረሰብ ግልጽ እንዳደረገም ወይዘሮ ሊያ አክለው ገልጸዋል። ይህን ተከትሎም አሃዳዊና አምባገነናው ዶክተር አብይ አህመድ በሀገሪቱ የተፈጠረው ፖለቲካዊ ቀውስ ብሎም ሀገሪቱ የመበታተንና የማፍረስ ዋነኛ ተጠያቂ ዶክተር አብይ ነው ሲሉም ይገልጻሉ። በአንጻሩ ንህዝቢ ጽጽ ሐበሬታ ዝምግብ ሐላፍነት ዝስምዑ ትካልን አመራርሐን ኣብ ዘይህልው ድማ ለህዝቡ ታማኝ መረጃ የሚያቀብልና ኃላፊነት የሚሰማው ተቋምና አመራር በሌለበት ሁኔታ በሀገሪቱ ላይ ምን ያክል አደጋ እንደሚያደርስ ሩክሳኔድ በስልጣን ላይ ያለው ግለሰባዊ አምባገነናዊ ቡድን ማየት ይቻላል። ይህ ቡድን የመናገር ነጻነት የማያምንና የማይቀበል መሆኑን በትግራይ የሚገኙ መገናኛ ብዙሃን በመስጋት የትግራይ ህዝብ አንደበት በማፈን መረጃ እንዳያገኝ ብቻ ሳይሆን የግለሰባዊ አምባገነናዊ መቀለጫዎችን በማሳየት ጸረ ህዝብና ጸረ ዲሞክራሲ መሆኑን ለዓለም ማህበረሰብ ግልጽ አድርጓል። በሀገሪቱ የሚገኙ መገናኛ ብዙሃንም ቢሆኑ የሀገሪቱ ወቅታዊ ሁኔታ የማይገልጽ የውሸት መረጃ በማሰራጨት ህዝቡን እንዲወዛገብ አድርገዋል። ይህ ብቻ ሳይሆን አሁን አገሪቱ ላለችበት የመበታተን የመፍረስ ሁኔታ ዋና ተጠያቂም ናቸው። በተለይ ደግሞ የትግራይ ህዝብ በማንነቱ እንዲሸማቀቅ ያለማፈርና ያለ ረፍት ቀንና ለሊት ውሸት በመደጋገም በትግራይ ህዝብ ዘር የማጥፋት አዋጅ በማወጅ በሀገሪቱ ያሉ መገናኛ ብዙሃን ጥቁር ታሪክ ጽፈዋል። ሀገሪቱን እየመራ ያለው የዶክተር አብይ አህመድ መንግስት ስልጣን እንደተረከበ የዜጎችና የመገናኛ ብዙሃን የሀሳብ ነጻነት እንዲከበርና ሚዲያ የሀሳብ ብዙሃነት እንዲያስተናግድ እንሰራለን ቢልም በተግባር እየሆነ ያለው የተገላቢጦሽ እንደሆነ ብዙዎቹ እየገለጹ ይገኛሉ። የፌዴራል ሚዲያዎች የህዝብ ውግንነታቸውን ትተው 4 ኪሎ ያለው አህዳዊና አምባገነናው ቡድን ጥብቅና ቆመው እየሰሩ እንደሆነ ምሁራን ይገልጻሉ። ምሁራኖቹ አያይዘውም ትግራይ ክልል ላይ ያነጣጠረ ዘመቻ በሬ ወለድ የሆነ ዘገባ ላይ መታጠራቸው የሚያሳየው አሁን በስልጣን ላይ ያለው ቡድን ስራ እያስፈጸሙ ነው ሲሉም ገልጸዋል። እነዚህ ሰዎች ለማን ደግሞ ግን ነው? ይሄ ባጭሩ ማሳየት እንችላለን። በተለያዩ የአገሪቱ ክፍሎች የተለያዩ ችግሮች እያጋጠሙ የሰላም እጦት፣ የፍትህ እጦት፣ ሀብት የማፍራት እጦት፣ ያፈራውን ሀብት የመዘረፍ፣ በጠራራ ፀሐይ የመገደል ግድያ አሁን በዚች አገር ባህል ሆነዋል። አንጻራዊ ሰላም ጠብቃ ሰፊ በሆነ በተደራጀ አኳኋን የመከላከል ስራ እየሰራ ካለው ከትግራይ ክልል በስተቀር አብዛኛው ክልሎች እያየ ናቸው። ከማገኘው ትርፍ መንግስት ጋር በወግን የማገኘው ትርፍ ይበልጠኛል ብለው ጠቅልለው ወደ መንግስትም ጉልበት ላለው መንግስት ተጨማሪ ጉልበት ለመሆን ራሳቸውን የመደቡ ሚዲያዎች ስለሆኑ በዚያው አንጻር የመንግስትን አቋም
የመንግስትን አካሄድ የመንግስትን አመለካከት ይበጃቸዋል ብለው የመንግስትን ፖሊሲ የመንግስትን አቅጣጫ የሚሰብኩ ሚዲያዎች ናቸው። ሌሎች አሁን ክልል ውስጥ ያሉ ሚዲያዎች በተለይ ደግሞ የእናንተ ሚዲያ ጨምሮ ደግሞ ባላቸው አቅም ህዝቡን ያለንን ነገር ለዓለምም ለአካባቢው ማህበረሰብም ለኢትዮጵያ ማህበረሰብ እናሳውቃለን ብለው እየሰሩ ያሉ ሚዲያዎች ናቸው። ስለዚህ የውግንና ጉዳይ ነው አሁን እዚህ ጋር ጎልቶም ይታየው ተቅለለው ለመንግስት ይወገኑ ባላቸው አቅም ደግሞ ህዝባቸውን ለማገልገል ከህዝባቸው ጋር ሆነው እየሰሩ ያሉ ሚዲያዎች ብለን በሁለቱን ከፍላቸዋለ ግልጽ ነው። አንድ ሰው በአዲስ አበባ ነዋሪነት የተመዘገበ ሰው እኮ መረጃ የመስጠት ችግር ከደረሰበት ደግሞ የማሳወቅ መብት እኮ አለ። ይሄን መብት የነፈገ አሰራር ነው ያየን ያለ ነው። ይሄ ምን ያሳየናል ማለት ነው? ከሞያዊ አሰራር ይልቅ ፖለቲካዊ አሰራር ፕሮፖጋንዳዊ አሰራር ሁሉን ነገር ጠቅልሎ ይዞ ይሄድበት ያለ ይሄን ማረጋገጫው ትግራይ ሚዲያ ህጋዊ ማን ነው ድምጻውያን ህጋዊ አይደለምና መረጃ ለመስጠት ይቸገራሉ። ቆይቶም እኮ ትግራይ ክልል ሊሉ ይችላሉ እነዚህ ሰዎች። ግን የሚያሳዝነው ደግሞ ህዝብ አለን ብለው ደግሞ ያስባሉ። በጣም በሚያሳፍር መልኩ የትግራይ ሚዲያን ህገወጥ ነው እያሉ የትግራይ ሚዲያ ድምጽ ያስተጋባ ያለውን ሚዲያ ህገወጥ ነው እያሉ ህዝቡ ግን እኔ ነው የሚል ዝም ብሎ እርስ በርሱ የሚጣረስ እሳቤም ያላቸው ናቸው። እና ይሄ ጠቅልል ብለን ስናየው ከህግ ያፈነገጠ ከሞራላዊ አስተሳሰብ የወጣ ጭራሽ በቡድን አስተሳሰብ በግለሰብ አስተሳሰብ የተዋጠ ፖለቲካዊ የበላይነትን ለማምጣት የሚደረግ ያለ ዘመቻ ነው። በመጨረሻም ራሳቸውን የፈጠሩት ችግር ይቅርና ተፈጥሮ የፈጠረው ችግር እንኳን መዘገብ እንዳልቻሉም አሳስበዋል። በሀገሪቱ ባለው የፖለቲካ ቀውስ አማካኝነት መረጃ በተገቢው መንገድ ባለመሰራጨቱ በዜጎች እየደረሰ ያለው ስቆቃና ግድያ ለዓለም ህብረተሰብ ማድረስ እንዳልቻለ የኢትዮጵያ እንባ ጠባቂ ተቋም ገለጸ። የዘርፉ ምሁራን በበኩላቸው በሀገሪቱ መንግስት ኮሚኒኬሽን ተቋም እንዲፈርስ መደረጉ መረጃ ለማደራጀት ችግር መፈጠሩን አመላክተዋል። ዘፉ ገብረ ዮሐንስ ተመልክተዋለች። በዲሞክራሲ ስርዓት ግንባታ መረጃ የማግኘት ነጻነት አንዱና ቁልፉ የዜጎች መብት ነው። የመረጃ ነጻነት ባልተከበረበት ሁኔታ ስለ ዜጎች ሁለገብ ተሳትፎና የዲሞክራሲ ስርዓት ግንባታ የስልጣን ባለቤትነት ማሰብ አይቻልም። የመንግስት ግልጽነት፣ ተጠያቂነትና መልካም አስተዳደር ማስፈን መረጃ በመስጠትና መቀበል ለዲሞክራሲ ስርዓት ግንባታ ዋነኛ ጉዳይ ነው። የኢትዮጵያ ህዝብ የመረጃ ማግኘት መብቱ እንዳይጠበቅ በሀገሪቱ እየተከሰተ ያለው የፖለቲካ ቀውስ መሰናክል እየሆነ ይገኛል። ይህን መሰረት በማድረግ የኢትዮጵያ ህዝብ እንባ ጠባቂ ተቋም በኢትዮጵያ የሚከበረው ሶስተኛው የመረጃ ነጻነት ቀን ምክንያት በማድረግ ባወጣው መግለጫ የዜጎች ሰብአዊ መብት ለመጠበቅ መረጃ ወሳኝ በመሆኑ በሀገሪቱ ያለው ያልሰለጠነና ያልዘመነ ፖለቲካ መረጃ ለማግኘት አዳጋች እንደሆነበት ገልጿል። የፖለቲካው ተጽዕኖ ከፍተኛ ነው። ፖለቲካው ተጽዕኖ ከፍተኛ ነው ስንል አጠቃላይ ፖለቲካችን ያልሰለጠነና ያልዘመነ ነው። አንድ የመንግስት አስፈጻሚ አካል መረጃ ለመስጠት በሱ ቅንነት ወይም በሱ ፍቃደኝነት ላይ የተመሰረተ ነው። ስለዚህ አንዱ የተጠያቂነት ክፍተት አለበት። በተጨማሪም ተቋሙ መገናኛ ብዙሃን የተጣራ መረጃ በማቅረብ ረገድ ያሳዩት ውስንነትና የጥላቻ ንግግሮች መስበኪያ የሆኑበት ዋነኛው ምክንያት መንግስት ግዴታውን ባለመወጣቱ ነው ብሏል። ዜጎች መረጃ የማግኘት መብት አላቸው። መንግስትም ሲሰጥ በችሮታነት ሳይሆን የሚሰጠው ግዴታው ስለሆነ፣ ስለዚህ ይህንም ግዴታው መሆኑን አውቆ እየሰጠ አይደለም። ወደ ጥላቻ ንግግሮች፣ ወደ ሶሻል ሚዲያው እንዲያዘነብል ያደረጉት የመንግስት በፍጥነት ወቅታዊ መረጃዎችን መስጠት ባለመቻሉ ነው የሚል ግምገማ ነው ያለው። ከአምባገነኑ ብልጽግና ቡድን የሚወጡ መረጃዎች ውጪ በሀገሪቱ እየተከሰቱ ያሉ ችግሮች በመንግስት ሚዲያ መረጃ በማይገኝበት ወቅት ጋዜጠኞችና የህብረ ብሔራዊ ፌዴራሊዝም ስርዓት የሚሰብኩ መገናኛ ብዙሀን አፈናና እስር በሚፈጸምበት ወቅት የሚከበር የመረጃ ነጻነት ቀን ለይምሰል ነው ሲሉ ምሁራን ይናገራሉ። አሁን አዲስ አበባ ላይ ያሉ ጋዜጠኞች በፋና፣ በዋልታ፣ በኢትዮጵያ ቴሌቪዥን ያሉ ጋዜጠኞች እጃቸው ባይታሰር ህሊናቸው ልክ እንደታሰረ ነው የሚቆጠረው። ለምን ብንል የአንድን ፓርቲ ልሳን ሆኖ እያገለገል ነው። የህዝብን ጥያቄ እያስተጋባ አይደለም። የህዝብ ፍላጎቶች ወደ መድረክ እንዲወጡ እያደረጉ አይደለም። የተዘጉ ሚዲያዎቹ የእነዚህ ምስክሮች ናቸው። የተዘጋው ኢንተርኔት የእነዚህ ምስክሮች ናቸው። ነገም ሊዘጉ ይችላሉ። የባሰ ሊዘጉ ሊከረቸሙ ይችላሉ። ና መንግስት ላይ ጫና መፍጠርና የሚመለከታቸው አካላት ዓለም አቀፍ ተቋማትም ሊሆን ይችላሉ። እነዚህ በሙሉ ከ
አይምን በመንግስት ላይ ትክክለኛውን ጫና መፍጠር የሚቻልበት ሁኔታ እያንዳንዱ ዜጋ እያንዳንዱ ኃላፊነት ነው። ምክንያቱም የነጻነት ጉዳይ ነው፣ የህልውና ጉዳይ ነው። ኖርማሊ በጨማሪም ምሁራኑ የአቢ አህመድ መንግስት በሀገሪቱ እየፈጠረ ያለውን ችግር ከተጠያቂነት ለማምለጥ ወደ ስልጣን በመጣ ማግስት የመንግስት ኮሙኒኬሽን ቢሮ ማፍረሱም በቂ ማሳያ መሆኑ ያብራራሉ። ዲሞክራሲያዊ መብት እየተተገበረ አይደለም፣ ይልቅስ የፖለቲካ መሳሪያዎች እና የህዝብ ግንኙነት ስራዎች፣ የፕሮፓጋንዳ ስራዎች ነው እየሰሩ ያሉት። በአሁን ሰዓት ቀድሞ ታርጌት ያደረገው ተቋም እንደ ተቋም የሚኖር የመንግስት ኮሙኒኬሽን ጽፈት ቤት ነው። ለምንድን ነው እንደዛ ያደረገው የሚለውን ነገር በትክክል ፕሮፐርሊ ዲዛይን የተደረገ ብዙ ወንጀሎች እንደሚሰራ እየገባው በወንጀልም ነው በእርግጥ የመጣው፣ ምንም ጥርጥር የለው። አገር በማተራመስ ሴራ በሴራ ፖለቲክስ ነው የመጣው። ይሄንን ሴራውን እንዳያጋልጠው ጠንካራ የሆነ የሚዲያ ተቋም መገንባት እንደማይፈልግ የሚያሳብቅበት ሁኔታ ነው የሰራው። ቀድሞ እሱ ነው ያፈረሰው። የኢንፎርሜሽን ምህዳሩ ሙሉ በሙሉ እንዲዳከም ነው የተፈለገው። ጠቅላይ ሚኒስትሩ ወደ ስልጣን በተቆናጠጡበት ማግስት መገናኛ ብዙሃን ዘግቶ የመንደር ጎረምሳ እንጂ የአገር መሪ መሆን አይቻልም በማለት ቃል ገብተው እንደነበረም የሚታወስ ነው። በሌላ ዜና በሀገሪቱ ያለው የሰብአዊ መብት ጥሰቶችን አስመልክቶ የትግራይ ክልል መንግስት ለዓለም ሀገራት የላከው ደብዳቤ ተከትሎ የእንግሊዝ መንግስት መልስ ልኳል። በኢትዮጵያ ያለውን የፖለቲካ ሁኔታ በቅርብ እየተከታተልኩት ነው ያለው የእንግሊዝ መንግስት ጉዳዩን በማጥናት ምርመራውን በማጠናከር እንመለከተዋለን ሲልም ለተላከው ደብዳቤ መልስ ሰጥቷል። ራይል ኃይለ ሚካኤል ተመልክተዋለች። በቅርቡ የትግራይ ብሔራዊ ክልላዊ መንግስት ለኢንተርናሽናል ክራይስ ግሩፕ ዋና ዳይሬክተር በላከው ደብዳቤ የሀገሪቱን ፖለቲካዊ አለመረጋጋት ከጊዜ ወደ ጊዜ እየጨመረ መምጣቱንና ብሎም አሁን ሀገሪቱ በመምራት ላይ ያለው ቡድን በዜጎች ላይ የተለያዩ የሰብአዊና ዴሞክራሲያዊ መብት ጥሰት በመፈጸም ሀገሪቱ የመበታተን አደጋ እንዲያጋጥማት ግፊት በማድረግ ላይ መሆኑን የክልሉ መንግስት በላከው ደብዳቤ በመግለጽ፣ ስለዚህ ይህን ጉዳይ የዓለም አቀፍ ተቋማት በቅርበት እንዲከታተሉትና ግድያዎች በሶስተኛ ወገን እንዲጣሩ ብሎም ሀገራዊ የጋራ መግባባት እንዲፈጠር በሀገሪቱ የሚገኙ የተለያየ የፖለቲካ አስተሳሰብ ያላቸው የፖለቲካ ፓርቲዎች በጋራ በመሆን የሚወያዩበት መድረክ እንዲፈጠር ሲል በደብዳቤው ማመላከቱ የሚታወቅ ነው። ይህን ተከትሎም የእንግሊዝ መንግስት በትግራይ ክልላዊ መንግስት ለተላከለት ደብዳቤ መልስ ሰጥቷል። እንግሊዝ በኢትዮጵያ መንግስት የፖለቲካ ምህዳሩን ለመክፈት የወሰዳቸውን ጥረቶች የሚያበረታታና የምትደግፍ ቢሆንም አሁን ግን በመላው የሀገሪቱ ህዝቦች አመጾች መበራከታቸው አሳስቦኛል ሲል በደብዳቤው የገለጸ ሲሆን በቀጠናው በአመቱ አምነስቲ ኢንተርናሽናል ባቀረበው ዘገባ በክልሉ ህዝብና በክልሉ የጸጥታ አካላት የተፈጸሙ በደሎች የተከሰቱበትን ሁኔታ ተመልክተናል ያለ ሲሆን በኢትዮጵያ አምባሳደራችን ይህን ከኢትዮጵያ መንግስት ሚኒስትሮች ጋር አንስተዋል ብለዋል። የኢትዮጵያ መንግስትም በተነሱበት ክሶች ላይ ምርመራ ለማድረግ ቃል ገብተዋል ሲል ደብዳቤው ጠቅሷል። የእንግሊዝ መንግስት የሀገሪቱ የፓርላማ አባልና የአፍሪካ ተወካይ ጀምስ ዱድሪጅ ከሐምሌ 27 እስከ 29 በኢትዮጵያ ጉብኝት ማካሄዳቸው ያወሳው ደብዳቤው ከሀገሪቱ ፕሬዚደንት፣ ከምክትል ጠቅላይ ሚኒስትሩ፣ ከውጭ ጉዳይ ሚኒስትርና ከኦሮሚያ ክልል ፕሬዚደንት ጋር በሀገሪቱ ሁኔታ መወያየት ችለዋል ብለዋል። የእንግሊዝ መንግስት በደብዳቤው ሚኒስትሩ በኢትዮጵያ ውስጥ ከተለያዩ ቡድኖች ጋር የበለጠ ሰላማዊ ውይይትና ለፖለቲካዊ ክርክር ቦታ መስጠት አስፈላጊ መሆኑ ገልጸዋል። በትግራይ ክልል የተካሄደው ምርጫም በሰላማዊ መንገድ የተካሄደ መሆኑ በሰጠው የመልስ ደብዳቤ ጠቅሰዋል። ይህም ለኢትዮጵያ ህዝብ የፖለቲካ ሁኔታ ያሻሽላል ብለን ተስፋ እናደርጋለን ሲልም የእንግሊዝ መንግስት አመላክቷል። የሰብአዊ መብቶችን ለመቋቋምና ለመቅረፍ የተለያዩ አቀራረቦችንና ምርመራ ማካሄዳችን እንቀጥላለን። ተጨማሪ ድጋፍ መስጠት የምንችልበት መንገድ ካለም እንመለከታለን ሲልም ነው የእንግሊዝ መንግስት በደብዳቤው ያስቀመጠው። የተለያዩ የዓለም አቀፍ ተቋማት በሀገሪቱ ስላለው ወቅታዊ ጉዳይ ዋና አጀንዳቸው በማድረግ በቅርበት በመከታተል ላይ ይገኛሉ። ከእነዚህ መሀል የሰብአዊ መብት ተሟጋች ድርጅቶች የሆኑት ኢንተርናሽናል ክራይሲስ ግሩፕ፣ አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ተጠቃሽ ናቸው። ዜናዎቻችን ይቀጥላሉ። የኢትዮጵያ ቡድን የአብይ ቡድን የዲፕሎማሲ እርምጃ እየተመናመነ መምጣቱ ዘ ኔሽን የተባለ ድረ ገጽ አስታወቀ። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ከጎረቤቶቻቸው በተለይም ከግብጽና ሱዳን ጋር በመግባባትም ማሳመን ይጠበቅባቸዋል ተብሏል። መንገሻ ደርበው ተመልክቶታል። ከ
ታላቁ የኢትዮጵያ ህዳሴ ግድብ ያገሪቱ የሉዓላዊነት መገለጫና የእድገቱ አመልክት መሆኑ ይታመናል። በዚህም ከጅምሩ የኢትዮጵያ ህዝብ ድህነቱ ሳይበግረው ለግድቡ ግንባታና ዳር መድረስ ገንዘቡና ጉልበቱ ሲለግስ መጥቷል። ይሁን እንጂ ከ2010 ዓ.ም ጀምሮ በመንግስትነት ሲመራ የመጣው የዶክተር አብይ አህመድ ቡድን ይህን የሉዓላዊነት መገለጫ ፕሮጀክት ለድርድር በማቅረብ የግድቡ ዲፕሎማሲ በግብጽ ፍላጎት እንዲመራ ማድረጉ በበርካቶች ያገር ውስጥና የውጭ ኢትዮጵያውያንና ትውልድ ኢትዮጵያውያን ምሁራንና ፖለቲከኞች ሲወገዝ ቆይቷል። በዚህም ኢትዮጵያ የዲፕሎማሲ ጥንካሬዋን ያጣችና ግብጽም ጉዳዩን ወደ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት፣ የአረብ ሊግና የተባበሩት መንግስታት ድርጅት 75ኛው ዓመት የምስረታ በዓል ላይ ጉዳዩን አንስታ ዓለም አቀፉ ማህበረሰብ ከጎኗ ለማሰለፍና በኢትዮጵያ ላይ ጫናዋን ለማበርታት እየሰራች ትገኛለች። ይህ በእንዲህ እንዳለ አሁን ደግሞ የአብይ አህመድ የዲፕሎማሲ መንገድ እየተመናመነ መምጣቱ ዘ ኔሽናል የተባለ ድረገጽ ዘግቧል። ምክንያቱም በዚህ ወቅት አብይ አህመድ በግድቡ ዙሪያ ሱዳንና ግብጽን ማሳመን ይጠበቅባቸዋል ሲል ማስነብቧል። እንደ አብዛኞቹ ተናጋሪዎች ሁሉ በተባበሩት መንግስታት ድርጅት 75ኛው ዓመት የምስረታ በዓል ጠቅላይ ሚኒስትር አብይ ባልተለመደ ሁኔታ የንግግር ትኩረታቸው የስብሰባው አጠቃላይ ክርክር ላይና የኮሮና ወረርሽኝ ተጽዕኖ ላይ አድርገዋል ሲልም ድረገጹ አመላክቷል። ዶክተር አብይ ስለ ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ሲናገሩ ግድቡ ከሱዳንና ግብጽ ጋር የውጥረት መንስኤ መሆኑ አንስተዋል ብለዋል። የፕሮጀክቱ ድርድርም ከስምምነት ለመድረስ መዘናጋቱና ለዚህም ግብጽ ግድቡ ለአጠቃላይ የውሃ ፍላጎቷና ለኢኮኖሚዋ ጉዳት እንደሚያመጣባት በማሰባው ምክንያት ነው ተብሏል። በተመሳሳይ ሱዳንም ግድቡ የረጅም ጊዜ የአካባቢ ተጽዕኖ እንደሚፈጥርባት መግለጿ ተመላክቷል። ዶክተር አብይ የኖቤል ሽልማቱን ሲቀበሉ ባሰሙት ንግግር አንዱ ሀገር ለሌላው ጠላቱ ሊሆን አይችልም ማለታቸውና ሁለት ሀገሮች በቀደመ ጥላቻና ለመግባባት ቢቆሙ ዓለም በፍጥነት እየተቀየረ ጥሏቸው ይሄዳል ማለታቸውን ዘ ኔሽናል አውስቷል። We recognized that while our two nations were stuck on old grievances, the world was shifting rapidly and leaving us behind. ቢሆንም ጠቅላይ ሚኒስትሩ አሁን ላይ የመነመነ እድል ይዘው የመሸንገል ቲያትር ለመጫወት ተገደዋል በማለት ያብራራል። በዚህም በታላቁ ህዳሴ ግድብ ጉዳይ ግብጽና ሱዳንን ማሳመን አንድ ትልቅ ሐይቅን ዋኝቶ እንደመውጣት ነገሩ ይሰፋባቸዋል ሲል ማክሏል። ጠቅላይ ሚኒስትሩ በኦስሎ መድረክ ያስተጋቡት የብቁ አመራር አስፈላጊነት፣ ዝግጁነትና ፍቃደኝነት ለጋራ መግባባት የሚል መንፈስ ይዞ ለመቀጠል ቢሆንም ከቃልና ከጽሑፍ የዘለለ ፍሬ አለማስገኘቱ ሀተታው ጠቁሟል። ታዲያ እኒህ ሁሉ ጉዳዮች ዶክተር አብይ ወደ ስልጣን ከመምጣታቸው አስቀድሞ በሰከነ መንገድ እየቀጠሉ ስምምነት ላይ ለመድረስ ጫፍ ላይ እንደነበሩና አሜሪካን በአደራዳሪነት ጣልቃ በማስገባት በግድቡ ሉዓላዊነት ተደራድሯል የሚባለው የዶክተር አብይ ቡድን የቆጡን አወርድ ብላ የብብቷን ጣለች ሆኖበታል እየተባለ ይገኛል። በውጭ መንግስታትና ሚዲያዎች ስማቸው ገዝፎ የነበሩት ዶክተር አብይ አህመድ በአሁኑ ወቅት ብዙ ነቀፌታ እየደረሰባቸው ይገኛሉ። ይህም በሀገሪቱ ሊያሳኳቸው ቃል የገቡትን የሰላም የልማትና የዲሞክራሲ ማሻሻያ ጉዞ ተቀልብሶ ከነበረበት ወደ መቀመቅ መውረዱ ስለተረጋገጠ ነው ተብሏል። ይህም የተገነዘቡት ዓለም አቀፍ ሚዲያዎችና መንግስታት የአብይ ገበና እያጋለጡ ይገኛሉ። የውጭ ሀገር ሚዲያዎች ሳምንቱን በኢትዮጵያ ያለውን ቀውስ በተመለከተ ተከታታይ መረጃዎችን ይዘው ወጥተዋል። የሚዲያዎቹ ዋነኛ ነጥቦች ሄለን ወልደ ዮሐንስ ልታቀርብልን እዚህ ስቱዲዮ ትገኛለች። እንደምናመሸሽ ሄለን። እንደምናመሸሽ ኤልሳቤጥ። መልካም። እስቲ እነዚሁ ሚዲያዎች በተለይ ደግሞ ስለ ኢትዮጵያ ያለውን ሁኔታ ይዘውት የወጡት ነጥቦች አበይት አበይቶቹን እስቲ ንገሪን። መልካም። እንግዲህ ያው እንደሚታወቀው ጠቅላይ ሚኒስትሩ ወደ ስልጣን ከወጡበት ጊዜ አንስቶ ያው ተስፋ የተጣለባቸው ጠቅላይ ሚኒስትር ነበሩ። ምናልባትም በተለይ የሀገሪቱ የዲሞክራሲ ግንባታም ሆነ እንደዚሁም የሀገሪቱ ሰላምና መረጋጋት ላይ በኢትዮጵያውያን ዘንድም ሆነ እንደዚሁም በዓለም አቀፍ ማህበረሰብ እጅጉን ተስፋ የተጣለባቸው ነበሩ። ይሁንና ጠቅላይ ሚኒስትሩ ስልጣን ከወጡበት ጊዜ አንስቶ በተለይም ባለፉት ሁለት ዓመት ከግማሽ ማለት ነው የተለያዩ ማህበረ ኢኮኖሚያዊ ቀውሶች በተለይ ደግሞ ፖለቲካዊ ቀውሱ በሀገሪቱ እጅጉን ይሰፋፋራበት ሁኔታ ነው ያለው። ይህም በተለይ የሀገሪቱ መገናኛ ብዙሃን ቢያፍኑትም ዓለም አቀፍ የመገናኛ ብዙሃን ግን ይህንን በማሰራጨት ይህንን በማጋለጥ ላይ ነው የሚገኙት። እንግዲህ በዚሁ ባሳለፍነው ሳምንትም የተለያዩ መገናኛ ብዙሃን በሀገራችን ያለው የፖለቲካዊ ቀውስ ብሎም ማህበረ ኢኮኖሚያዊ ቀውስ በአብይ ጉዳይነት ሲመለከቱ ታዝበናል። በተለይም አሁን በፖለቲኮ በተሰኘ መጽሔት እጀምራለሁ። ፖለቲኮ እንግዲህ የተለያዩ ሀገራትን የፖለቲካ ጉዳዮችና ፖሊሲዎች በዋነኛነት በአጀንዳነት ይዞ የተለያዩ ዘገባዎችን በመጽሔት የሚያሰራጭ ነው። እንግዲህ የጠቅላይ ሚኒስትር ዶክተር አብይ አህመድን
ተቀባይነት አጥቷል በሚል ነው ዘገባውን የጀመረው። እንግዲህ የማጣታቸው ምክንያት ሲገልጽ ደግሞ በመጀመሪያ ስልጣን ሲይዙ የገቧቸው የትላዩ ቃሎች ተግባር ላይ አለመዋላቸውንም ያወሳል። ከዚህ በተመሳሳይ ደግሞ በተለይም ሀገሪቱ አሁን ላይ መረጋጋት ተስኗታል፣ ዜጎች እየተናቀሉ ነው፣ እየሞቱ ነው። ይህንን በማንሳትም ዜጎች መጀመሪያ ላይ የነበረው ተስፋቸው አሁን ላይ ተሟጦ ጠቅላይ ሚኒስትሩም የተሰጣቸውን እድል አለመጠቀማቸው ነው ባሳየው ሰፊ ሀተታ የሚያስገነዝበን ማለት ነው። እንግዲህ ፖለቲኮ በዚህ ዘገባው ጠቅላይ ሚኒስትሩ ተቀባይነት ያጡበት ምክንያት ካነሳ በኋላ በተለይም ጠቅላይ ሚኒስትሩ የኖቤል ተሸላሚ የሆኑበትን በማንሳትም ሀገሪቱ ግን አሁን ላይ አለመረጋጋት ውስጥ መሆኗንና በተለይም ጠቅላይ ሚኒስትሩ ለሽልማት የበቁበት የኢትዮ ኤርትራ ጉዳይም ቢሆን መሬት ላይ የወረደ ተጨባጭ ነገር አለመኖሩንም ጭምር ያወሳል። ይህም በተለይ ጥርጣሬ ውስጥ የሚያስገባ መሆኑ ደግሞ በተለያዩ በሀገራት የተደረጉ ውይይቶች በተለይም በሀገር አሜሪካ በኢትዮጵያ ፖለቲካ ጉዳይ የተደረገ ውይይትንና የተለያዩ ምሁራን ደግሞ ስለዚህ ያሉትን በማንሳት ነው ይህንን ዘገባውን ያጠናከረው ማለት ነው ፖለቲኮ። ከዚህ በተጨማሪ ደግሞ ጠቅላይ ሚኒስትሩ ከድሩ ስርዓቶች ማለትም አህዳዊ ከመላቸው ስርዓቶች ጋር ካለፉ ስርዓቶች ጋር እያመሳሰለ ይህንን አካሄድ እየሄዱ መሆናቸውንም ጭምር ያወሳል ማለት ነው። ወደ ቀጣይ ስሸጋገር ዘ ኢኮኖሚስት የተሰኘ ይህም መጽሔት ነው። እንግዲህ ዘ ኢኮኖሚስት ደግሞ ጠቅላይ ሚኒስትሩን ሲገልጻቸው በተለይ ሰላምም ሆነ ዲሞክራሲ አለማምጣታቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ ሰላምም ዲሞክራሲም አላመጡም በሚል ነው የሚገልጻቸው። በተለይ ደግሞ የሀገሪቱ የዲሞክራሲ መጓተትን ያወሳል። በዚህ ዘገባው እንግዲህ የሀገራችን የምርጫ ስድስተኛው ዙር ሀገራዊ ምርጫ መራዘምን ያወሳል። ይህ ደግሞ ህወሓትን ጨምሮ የተለያዩ ተፎካካሪ ፖለቲካ ፓርቲዎች ተቃውሞ ማንሳታቸውንም ያወሳል የዘ ኢኮኖሚስት ዘገባ። ሆኖም ግን ጠቅላይ ሚኒስትሩ የሀገሪቱን የዲሞክራሲ ሽግግር ወደ ማጓተት እየሄዱ እንደሆነ እና ይህንንም ባልተገባ አግባብ ማራዘማቸውንም ያወሳል ማለት ነው የዘ ኢኮኖሚስት ዘገባ። እዚሁ ላይ በተለይ ይህንን የተቃወሙ ደግሞ እስር ቤት እንዲታጎሩ መሆናቸውንም ከዚህ በተያያዘ ደግሞ የተቃዋሚዎች ነጻነት የሚባል ነገር የለም የሚለውንም ያነሳል። የፓርቲ አመራሮችን ማሰራቸው ይበልጥ ዲሞክራሲ ምህዳሩን ማጥበቡ የፖለቲካ ምህዳሩንም ይበልጥ ማጥበባቸውንም በዘገባው የተመላከተ ይመስለኛል። በዘገባው ይህንንም አመላክቷል። ከዚህ በተጨማሪ ደግሞ ኤልሳቤጥ በተለይም በፍርድ ቤት አካባቢ ያለው ሁኔታም አንደኛ የፍትህ ተቋማቱ በተለይ የፖለቲካ መሳሪያ የሆኑበት ሁኔታም ያወሳል። ከዚህ በተጨማሪ ደግሞ በፍርድ ቤቱ እንዲለቀቁ የተወሰነላቸው የፖለቲካ እስረኞች ፖሊሶች ድጋሚ እያሰሯቸው ስለመሆኑም በሰፊ ሀተታው አስነብቧል ማለት ነው ዘ ኢኮኖሚስት። ከዚህ ባለፈ ደግሞ ጠቅላይ ሚኒስትር አብይ አህመድ የግል ስልጣን በማከማቸት የተጠመዱ የሀገሪቱ ጉዳይም ግድ የማይሰጣቸው እንደሆኑም ጭምር ዘ ኢኮኖሚስት በሀተታው አስነብቧል ማለት ነው። ከዚህ በተጨማሪ እንግዲህ በሀገሪቱ ዘርፈ ብዙ ችግሮች አሉ ብለናል። የነዚህ መፈናቀሎች ሞትና ግድያ ደግሞ ዋነኛ ተጠያቂ ጠቅላይ ሚኒስትሩ ናቸው ይላል የዘ ኢኮኖሚስት ዘገባ ማለት ነው። ወደ ቀጣዩ ስሸጋገር እንግዲህ ፎሬን ፖሊሲን እንመለከታለን። ፎሬን ፖሊሲ እንግዲህ በተለይም በሀገሪቱ ያለው የፖለቲካ ግድያዎች በተመለከተ ነው በዋነኛነት የሚያጠነጥነው። ይህ ደግሞ በተለይ ይህንን ሁኔታ የዲሞክራሲ ሽግግሩን እንደሚያደናቅፍ ነው የሚገልጸው የፎሬን ፖሊሲ ሀተታ ማለት ነው፣ የፎሬን ፖሊሲ መጽሔት ሀተታ። ከዚህ በተጨማሪ ደግሞ ከመስቀል አደባባይ ጀምሮ እስከ አርቲስት ሀጫሉ ሁንዴሳ ሰኔ 16ቱ ግድያ የጀኔራሎቹ በቅርቡ እስከ ሀጫሉ ግድያ ያለውን በሀተታው ይዞት ወጥቷል። አሁን በተለይ እነ ኢንጂነር ስመኘው በቀለ ማንሳት እንችላለን። አንቺም መስከረም 16/2010 ዓ.ም የመስቀል አደባባይ እንዳነሳሽው፣ ከዚያ ቀጥሎ ደግሞ የነ ጀኔራል ሰዓረ መኮንን እንደዚሁም የአማራ ክልል ከፍተኛ አመራሮች እንደዚሁም የአርቲስት ሀጫሉ ሁንዴሳን እና ሌሎች ደግሞ በተለይ በየአካባቢው በተለይ ደግሞ አሁን ላይ በአብዛኛው የሀገሪቱ ክፍል ማለት እንችላለን የከንቲባዎች ሲገደሉ እንደዚሁም የተለያዩ የመንግስት መስሪያ ቤት ኃላፊዎችም ጭምር በዚህ ሁኔታ ሲገደሉ ይስተዋላልና ይህንንም በሀተታው አጠናክሯል። ከዚህ ጋር በተያያዘ ደግሞ ያለው የፍትህ ስርዓትም በሀተታው አስቀምጧል ፎሬን ፖሊሲ። በተለይም የጀነራል ሰዓረ መኮንን ሚስትን የሚስት ጉዳይ ይህንንም ተጠቅሟል። በተለይም በግድያሁ ወቅት
በአካል የነበሩት የጀነራል ሳአረ ሚስት በፍርድ ቤቱ ችሎቱን እንዲከታተሉ አልተፈቀደላቸውም። ከዚህ በተጨማሪ ደግሞ ለምስክርም እንኳን አልቀረቡም። ሌላው ደግሞ ሚስቱ ራሳቸው የገለጹት ይህንን ቅሬታቸውን ለማሰማት ጠቅላይ ሚኒስትሩም ሆነ ሌሎች የፍትህ ተቋማት ላይ ያለው ኃላፊዎችን ማግኘት አለመቻላቸውንም ጭምር የጠቀሱትን አጣቅሷል የፎሬን ፖሊሲ መጽሔት ማለት ነው። ከዚህ በተጨማሪ በተለይ ፎሬን ፖሊሲ ደግሞ በነበሩት ግድያዎች ዙሪያ ጠቅላይ ሚኒስትሩ የሚገልጹትና ያለው የፍትህ ስርዓቱን ጭምር ያወሳል። ከዚህ ጋር በተያያዘ በተለይ በነ ጀነራል ሳአረ መኮንን ግድያና የአማራ ክልል አመራሮች ግድያ ተያያዥነት እንዳለው ጠቅላይ ሚኒስትሩ መናገራቸውንም ጭምር ያወሳል። እዚሁ ላይ በተለይ በዛን ወቅት ተያዙ የተባሉ ተጠርጣሪዎችም አሁን ላይ መፈታት ተፈቷል። አሁን የቀረው የጀነራል ሳአረ ገዳይ የተባለው ብቻ መሆኑንም ይህንንም ያወሳል። ሆኖም ግን አሁንም ድረስ የፍትህ ስርዓት መጓደሉ እንዳለም ፎሬን ፖሊስ መጽሔት በሰፊው አስነብቧል። ከዚህ በተጨማሪ ደግሞ ምናልባትም በሐጫሉ ሙት ተከትሎ በመንግስት ደረጃ ይወጡ የነበሩ የተለያዩ አይነት ይዘት ያላቸው የመንግስት መግለጫዎች ከጠቅላይ ሚኒስትሩ እስከ አቃቤ ሕግ ያለው ሂደቶች በርሱ የተፋለሰ መግለጫዎች ይህንንም በሐተታው አስነብቧል። ሆኖም ይህንን ለመፍታት ምናልባት አሁን እነዚህ የፍትህ መጓደሎች የእርስ በርስ ጥርጣሬ መፍጠራቸውንም ጭምር ያወሳል የፎሬን ፖሊስ መጽሔት። ይህንን አግባብቶ ሊሄድ የሚችል ገለልተኛ የሆነ ኮሚሽን ተቋቁሞ ይህንን የተጓደለ የፍትህ ስርዓት መስተካከል እንዳለበትም ያው አስቀምጧል የፎሬን ፖሊሲ መጽሔት ማለት ነው። በቀጣይ እንግዲህ የቡሉምበርግ እንመለከታለን። ቡሉምበርግ እንግዲህ ያው የኒውዮርክ የዜና አውታር ነው። ይህንን ቡሉምበርግ እንግዲህ ምንድነው ይዞ የወጣው? በሀገሪቱ አሁንም ግጭቶች፣ መፈናቀሎችና ሞቶች አሁንም እንደቀጠሉ መሆናቸው ነው። በተለይ የቡሉምበርግ ዘገባ ከኦሮሚያ ባቱ ከተማ ነው መነሻውን የሚያደርገው። በተለይ ከሐጫሉ ሞት በኋላ በከተማይቱ ሎጆች፣ ሆቴሎች እነዚህ ሁሉ ወድመው ከአገልግሎት ውጪ መሆናቸውና በተለያዩ የሀገሪቱ አካባቢዎችም ይህን መሰል ጥፋቶች እንዳሉ ነው የሚያወሳው ይህ የቡሉምበርግ ዘገባ። ቢሆንም ግን በጠቅላይ ሚኒስትሩ የሚመራው ቡድን ይህንን ለማስቆም አሊያም ይህንን ለማስተካከል የወሰደው እርምጃ አለመኖሩም ያወሳል ማለት ነው የቡሉምበርግ ዘገባ። እዚሁ ላይ ደግሞ በተለይ የመንግስት አቅም ማነስም ያወሳል ዘገባው ማለት ነው። ከዚህ በተጨማሪ ደግሞ ጠቅላይ ሚኒስትሩ በዲሞክራሲ ላይ ያላቸው የወረደ አመለካከትም ጭምር ያወሳል። በተለይ ደግሞ የምርጫው ኮሮና ቫይረስ ወረርሽኝ በይበልጥ በተዛመተበት ወቅት ተራዝሞ ሳይዛመት ተራዝሞ አሁን ላይ ደግሞ ተስፋፋበት ደግሞ ምርጫ እንዲካሄድ መወሰኑ ይህንን መወሰኑ ምናልባት ጠቅላይ ሚኒስትሩ ስለ ዲሞክራሲ ያላቸው የወረደ አመለካከት ምን ያህል እንደሆነ ያሳያል የሚል በዘገባው ዘገባ። መልካም ባልደረባዬ ሄለን ወልደ ዮሐንስ ከጠቀስሻቸው ከአራቱ የውጭ የዜና አውታሮች በተጨማሪ በቅርቡ እንደ ኢንተርናሽናል ክራይሲስ ግሩፕ፣ አምኒስቲ ኢንተርናሽናል፣ ሂውማን ራይትስ ዎች፣ ሴፒጂም የሚያወጧቸው የተለያዩ ሪፖርቶች አሉ። በኢትዮጵያ ውስጥ ያሉ የዜጎች መፈናቀል፣ ሞት፣ ግድያ፣ የጋዜጠኞች መታሰርን የተለያዩ ሪፖርቶች እየወጡ ነው። የሰሞኑን የነገርሽን እናመሰግናለን። ለነበረን ቆይታ መልካም ምሽት ይሁንልሽ። አመሰግናለን። መልካም ተመልካቾቻችን፣ ዜናዎቻችን ይቀጥላሉ። ወደ ሌሎች ርዕሰ ጉዳዮች እናልፋለን። ሀገሪቱን በመምራት ላይ ያለው ቡድን በጎርፍ አደጋ፣ በፖለቲካዊ ግጭት ምክንያት ለተለያዩ ችግሮች የተዳረጉ የሀገሪቱ ዜጎች ምንም አይነት የሰብአዊ እርዳታ ድጋፍ አለማድረጉ ተገለጸ። ቡድኑ የሀገሪቱ ዜጎች ችግር ደንታ ሳይሰጠው ለፖለቲካዊ ትርፍና ለመወደድ ሲል ለሌሎች ሀገሮች ድጋፍ ማድረጉ ተከትሎ ለከፍተኛ ትችት ተዳርጓል። ታሪክ ፍስሐ ተመልክተዋለች። በሀገሪቱ የተለያዩ አካባቢዎች ባጋጠመው የጎርፍ አደጋ ምክንያት በርካቶች ከቀያቸው ተፈናቅለዋል፣ ኑሯቸው ተመሰቃቅሏል፣ ብዙዎችም ሕይወታቸው ሊያልፍ ችሏል። በጎርፍ አደጋ ክፉኛ ከተጎዱ ክልሎች መካከል የአፋር ክልል ተጠቃሽ ነው። ታዲያ በዚህ የጎርፍ አደጋ ምክንያት ለተለያዩ ችግሮች ለተዳረጉት የአፋር ማህበረሰቦች ሀገሪቱን በመምራት ላይ ያለው ቡድን በቂ የሆነ የሰብአዊ እርዳታ የማድረግ ግዴታ ቢኖረውም ይህ ሲያደርግ አልተስተዋለም ሲሉ በርካቶች ትችት ሲሰነዝሩበት ይስተዋላል። ይህ ቡድን ትዝብት ውስጥ ከተውቷል በማለት በርካቶች የገለጹት ጉዳይ ደግሞ በጎርፍ አደጋ ምክንያት ለተጎዱ ሱዳናውያን የሰብአዊ እርዳታ በልዑካን ቡድን አማካኝነት ድጋፍ ማድረጉን ነው። ለሱዳናውያን የተደረገው ድጋፍ አጀብ የሚያሰኝና ሊበረታታ የሚገባ ጉዳይ ከመሆኑ ባሻገር ሰው ሰው በመሆኑ ብቻ ሰብአዊ ድጋፍ ማድረግ መልካምነት ነው በማለት ባለሙያዎች በመግለጽ ላይ ይገኛሉ። ቢሆንም
ቡድኑ የገዛ ዜጎቹ በጎርፍ አደጋ ምክንያት ሲሰቃዩና የተለያዩ ችግሮች ሲገጥማቸው በቂና ችግሩን ሊፈታ በሚችል መልኩ ሰብአዊ እርዳታ ሳይደርግላቸው ለመጎደድና ለፖለቲካ ትርፍ ተብሎ ለሌሎች ሀገራት ድጋፍ ማድረግ ምን ይሉታል የሚል ጥያቄ በብዙዎች ዘንድ ተፈጥሯል። አሁንም ቢሆን አፋርን ጨምሮ በተለያዩ አካባቢዎች የሚገኙ የጎርፍ አደጋው ሰለባ የሆኑ የሀገሪቱ ዜጎች አስከፊ ችግር ላይ መሆናቸውና የሰብአዊ እርዳታ እንደሚሹ ቢገለጽም እስካሁን ግን ቡድኑ ችግሩ ሊፈታ በሚችል መልኩ በቂ የሆነ ድጋፍ አለማድረጉን ቅሬታ ፈጥሯል። በጎርፍ አደጋ ከቀያቸው ከተፈናቀሉ ዜጎች በተጨማሪ በሚሊዮኖች የሚቆጠሩ የሀገሪቱ ዜጎችም በፖለቲካዊ ግጭት ምክንያት ከቀያቸው ቢፈናቀሉ የሀገሪቱ መሪ ነኝ የሚለው ቡድን ግን ለችግራቸው ዘላቂ የሆነ መፍትሄ ሊያስቀምጥ አለመቻሉን በመግለጽ ላይ ናቸው። ከሳምንታት በፊት የትግራይ ብሔራዊ ክልላዊ መንግስት በጎርፍ አደጋ ለተጎዱና ለተፈናቀሉ የአፋር ማህበረሰቦች ከ5 ሚሊዮን ብር በላይ የሚገመቱ የአልሚ ምግብ መድኃኒትና ሌሎች የሰብአዊ እርዳታዎችን ማድረጉ የቅርብ ጊዜ ትውስታ ነው። የደቡብ ምዕራብ ኢትዮጵያ ህዝብ ክልል ተብሎ የተቋቋመው አዲሱ ክልል ተቀባይነት የሌለውና የህገ መንግስታዊ አደረጃጀት ነው ሲሉ የአካባቢው ነዋሪዎች ተናገሩ። ነዋሪዎቹ እንደገለጹት አዲሱ አደረጃጀት የራስን እድል በራስ ለማስተዳደር የማያስችል እንቅፋት ነው ብለዋል። አክብረት ገብረስላሴ በደቡብ ክልል ውስጥ የሚገኙ 5 ዞኖች ከዚህ ቀደም ሲጠይቁት የነበረው በተናጠል ክልል የመመስረት የፖለቲካ ፍላጎት ሲያራምዱ እንደነበር ይታወቃል። ይሁን እንጂ ቆየት ያለ ክልልነት ጥያቄና ፍላጎት ውድቅ በማድረግ የህዝብ ምክር ቤቶቻቸው 5ቱም ዞኖች ማለትም ቤንች ሸኮ ዞን፣ ከፋ ዞን፣ ምዕራብ ኦሞ ዞን፣ ሸካ ዞን፣ ዳውሮ ዞንና የኮንታ ልዩ ወረዳን በማካተት 6ቱም በጋራ ከሚገኙበት ክልል ወጥተው የደቡብ ምዕራብ ኢትዮጵያ የሚባል አዲስ ክልል ለመመስረት የህዝብ ምክር ቤቶቻቸው ውሳኔ ማስተላለፋቸው ተሰምቷል። ቢሆንም ግን የዞን ምክር ቤቶቻቸው የህዝብ ጥያቄ በማስመሰል ህገ መንግስቱን ለህዝቦች ያጎናጸፈው ራስ በራስ የማስተዳደር መብትን በመርገጥ የተላለፈ ህገ መንግስታዊ ተግባር መሆኑን በጉዳዩ ላይ ያነጋገርናቸው የአካባቢው ነዋሪዎች ይናገራሉ። ዞን ምክር ቤት የህዝብ ጥያቄ ነው በማለት ህገ መንግስታዊ በሆነ አካሄድ ማለት ነው የሆኑ ግሩፖች ተከፋፍለው አሁንም እንደፈለጓት ኢትዮጵያን ለመስራት የፈለጉ ግሩፖች ተከፋፍለው ሲፈልጉ ደውሮና ኮንታን ወደ ወላይታ፣ ሲፈልጉ ወደ ከፋ አድርጎ በማመታከት ፌዴራሊዝምን ኮንሰፕት በተከተለ መልኩ አይደለም አሁንም እየተሰጠ ያለው ውሳኔ። የህዝብ ውሳኔ ድምጽ ነው የሚወሰነው። ህዝባዊ ቅቡልነት ያለው ክልል ሊመሰረት የሚችለው በዚህና በዚህ መንገድ ነው። ሶ የዞኖች ምክር ቤቶች በዚህ ክልል ውስጥ እንታቀፋለን፣ በእንዲህ አይነት መንግስት እንመሰርታለን ብሎ የመወሰን ስልጣን የላቸው። ስልጣኑ ያለው የብሔሩ ህዝብና ህዝብ ብቻ ነው። ይሄም በህዝብ ውሳኔ ነው የሚረጋገጠው። አስተያየት ሰጪዎቹ እንዳሉት ከሆነ ህዝብን ያላሳተፈና ህዝባዊ መሰረት የሌለው ውሳኔ በመሆኑ የዞኑ ምክር ቤቶች ያስተላለፉት ይህ ህገ መንግስታዊ ውሳኔ ምንም አይነት ህዝባዊ ቅቡልነት እንደሌለው በመናገር የአካባቢው ህዝቦች ድምጻቸው እንዳይሰማ በኮማንድ ፖስት ስር በመሆናቸው ምክንያት በጉልበት ድምጻቸው እየታፈነ እንዳለም ይናገራሉ። ህዝባዊ መሰረት የሌለው ነው፣ ሌጋሊቲም የለውም። ከህጉ አንጻርም ህዝቡም ራሱ ተቀባይነት ያለው ሙሉ ህዝብ ፈልጎ ስለከፋ ክልል ጥያቄ ነው። ቢኮዝ ህገ መንግስቱ ያጎናጸፈው መብቱ መሆኑን አውቆ ኤክሰርሳይዝ ሲያደርግ የነበረው ጥንትም የነበረ መብቱ ማንም የሰጠው ሳይሆን በራሱ ያገኘው መብት በመሆኑ ቀደም ሲል የነበረውን ስትራክቸር ይዞ ነው ስቲል ነው የሚጠይቀው። ሪቪው ማድረግ አይችልም። የህዝብን ውሳኔ ሪቪው ማድረግ ስልጣንም የለውም። ስለዚህ ህዝቡ አምኖበታል ማለት አትችልም። ሁለት አይነት ውሳኔ ስለሆነ ህዝቡ አሁን ባለበት ሁኔታ በኮማንድ ፖስት የሚተዳደር በወታደራዊ ኃይል የሚተዳደር አካባቢ እንደመሆኑ ምንም አይነት ድምጽ መስጠት የማይችልበት ሁኔታ ነው ያለው እና ህዝቡ ድምጹንም መስማት አይቻልም። ህዝቡ ሁሉ ታፍነው ነው ያለው። በዚህ አግባብ የፖለቲካ ውሳኔ ነው እየተወሰነ ያለው እንጂ ህጋዊና ህገ መንግስታዊ ውሳኔ አይደለም። ከዚህ ቀደምም ወላይታን ጨምሮ የተለያዩ ዞኖች የክልልነት ጥያቄ ያቀረቡ ሲሆን ጥያቄያቸው እስካሁን በአግባቡ አለመመለሱ ይነገራል። ተመልካቾቻችን ለሰዓቱ ያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁና አመሰግናለን። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ ይሁንላችሁ።